ነጻነትን ኖራ ያሳየች አብነትም የሆነች ሀገር ኢትዮጵያ። በርግጥም አፍሪካን ለመቀራመት አግጥጦ የመጣውን የቅኝ ግዛት አስተሳሰብ ታግላ አሸንፋለች ምሳሌም ናት። የኢትዮጵያ ታግሎ የማታገል ቆራጥነት ዛሬም ቀጥሏል። የቀደመው ቅኝ ግዛት መልኩን ቀይሮ አፍሪካን እግር ተወርች ሲይዝ ኢትዮጵያ ዝም አላለችም፣ በቃ ብላ ተነሳች። ኢትዮጵያን የነጻነት አርማ ምሳሌያቸው ሀገር ስትነሳ ሌሎች ተከተሉ። አብነት የሆኑትን የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ያነሳሉ። አፍሪካን ተነስቶበታል። ምዕራብ አፍሪካ ውስጥ በተለይ ያለውን ከፈረንሳይ ጋር ባለው ተገቢ ያልሆነ የቅኝ ግዛትን ያስቀጠለ በተግባር ያስቀጠለ ስርዓት እንዲቆም ዲማንድ የሚያደርጉ የሚጠይቁ ብዙ ምዕራብ አፍሪካውያን በማሊ ቡርኪና ፋሶ አይደለ ተነስተው በቃን፣ ቅኝ አገዛዝ፣ የእጅ አዙር ቅኝ አገዛዝ በቃን፣ አሁን ያሉ መሪዎቻችንም ያንን ያስቀጠሉ ናቸው የሚሉ እንቅስቃሴዎች እንዲነሱ እንትን አድርጓል፣ ኢንስፓየር አድርጓል። ሶማሊያ ውስጥም የተወሰነ እንቅስቃሴ ነበር። በተለይ በፎርማጆና በሮበሌ መካከል ያለውን ሪፍት አስመልክቶ የውጭ ጣልቃ አሜሪካ ጣልቃ ለመግባት የምታደርገው የነበረውን ጥረት ተቃውሞ የደገፉ ነበሩ እና የኖሞር እንቅስቃሴ ይህን ሁሉ የያዘ ነው። በእርግጥም ኢትዮጵያ የጀመረችው እንቅስቃሴ የምዕራባውያኑን በእርዳታና ሰብአዊ ድጋፍ ስም የረዘመ እጅ ማጠፍ ላይ የቆመ አልነበረም። ሀያላኑ እንዳሻቸው በሚፈነጩበት፣ አሜሪካ የልቧን መሻት በምትከውንበት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የውክልና ጥያቄንም ወደፊት ያመጣ ነበር። ጥቂት የማይባሉ የአፍሪካ ሀገራት ከዚህ ቀደም የነበሩ መሪዎች ያነሷቸውን አፍሪካ ህብረት ውስጥ የጸጥታው ምክር ቤት ውስጥ ወንበር የማግኘት ጥያቄዎች አንስተዋል። ማኪሳል ማንሳት እንችላለን፣ ሲሪል ራማፎዛን ማንሳት እንችላለን፣ ተሽኪዲን ማንሳት እንችላለን። ዶክተር አብይ አህመድም ይህን ጥያቄ አስተጋብቶት ነበር። ከዛ በኋላ ቀደም ብሎ ደግሞ ሙጋቤና ጋዳፊም በጣም አንስተው በተባበሩት መንግስታት አሴምብሊ ጀነራል አሴምብሊ አጠቃላይ ስብሰባ ላይ የሚያነሷቸው ጉዳዮች ነበሩ። በዚሁ የእጅ አዙርና ዘመናዊ ቅኝ ግዛት ትግል ምክንያት ኢትዮጵያን ጨምሮ የአፍሪካ ሀገራት ያልተጠበቁና ግዙፍ ትርጉም ያላቸው በቃዎችን አስተጋብተዋል። እናም ይላሉ ዶክተር ሳሙኤል፣ ትግሉና በኢትዮጵያ የተመራው አካሄድ በእርግጥም ምዕራባውያኑን ያስደነገጠ ነበር። በስደት የሚሄደው በምዝበራ ምክንያት በበዝባዥ ስርዓቶችና እነሱ በሚደግፉ ኃይሎች ምዕራባውያን ኃይሎች ምክንያት እየተሰቃየ ያለው ህዝብ ነው እየወጣ በቃን፣ እንደዚህ አይነት አገዛዝ ይብቃን ብሎ ጩኸቱን ያሰማው ኢትዮጵያ ውስጥ ያለውን እንቅስቃሴ ተከትሎ ያን ጥሪ ተስተጋብቶ በመጣው እንቅስቃሴ በተፈጠረው እንቅስቃሴ ማለት ነው። የኢትዮጵያ መንግስት ዲፋይ እያደረገ የሚቀርብለትን የማስጠንቀቂያ የማስፈራሪያ መልእክቶች ወደ ጎን እየተወ ከሶማሊያ መንግስት ጋር፣ ከጅቡቲ ጋር፣ ከኤርትራ ጋር የሚሰራውን ሱዳን ችግሩም እንዳለ ሆኖ ለማስተካከል እየሄድንበት ያለውን ርቀት ከሳውት ሱዳን ጋር የሰራነውን ስራ፣ ከኬንያ ጋር የሰራነውን ስራ፣ ከሌሎች ሀገራት ጋር የሰራነውን ስራ ስታይ እንቅስቃሴው እንደ አዲስ መንግስት ያው ኦፍኮርስ ያለን ክብር ያለን ስም በጣም ብዙ የሚያስኬድ ነው። ግን ወጥ ሆኖ አቅም ሆኖ ግን ጠንካራ ሆነን የምንገዳደርበት ደረጃ ላይ ደርሰናል ብዬ አላስብም። ግን እንዲከበር አድርጓል። ዶክተር ሳሙኤል እንደሚሉት ኢትዮጵያ መሪ ለሆነችበት የጸረ ዘመናዊ ቅኝ ግዛት እንቅስቃሴ ምላሽ የሰጡ አፍሪካውያን ብሎም ፍትህ ናፋቂዎች እልፍ ነበሩ። እንቅስቃሴውን በመደገፍ ውስጥ ከመሪዋ ኢትዮጵያ ጎን መቆማቸውን ደግመው ያረጋገጡ ሀገራት ፖለቲካዊ ጉዳት እንደሚከተላቸው እያወቁ የገፋቸውን ግፍ እምቢ በቃ ብለዋል። የኢትዮጵያን ስምም ከፍ አድርገዋል። በጠቅላይ ሚኒስትር አብይ የሚመራው መንግስት ሲመሰረት አዲስ አበባ ውስጥ ፕሮግራም ተዘጋጅቶ ነበር፣ ታስታውስ እንደሆነ እዛ ውስጥ የመጡ መንግስታት ነበሩ። በተለይ ምስራቅ አፍሪካ ቀንድና ምስራቅ አፍሪካ፣ ደቡብ ምስራቅ አፍሪካ ውስጥ የነበሩ መሪዎች ከምዕራብም ኦፍኮርስ ማኪሳልና ናይጄሪያው ቡሃሪ መጥተዋል። እኔ ከሱ ራሱ ይጀምራል ትልቅ ሶሊዳሪቲያቸውን ያሳዩበት ያው እነዛ ሁላ መሪዎች ተጽዕኖ አለባቸው። ከምዕራቡ ዓለም ከባድ የሆነ ቀላል የማይባል ተጽዕኖ አለባቸው። ከገንዘብ ጋር የሚያያዝ በፖለቲካ የሚገለጽ በብዙ መልኩ የሚነሳ ያንን ሁላ ሰብረው ነው መጥተው በቃ እያለች ያለችውን ኢትዮጵያ የቀደመ ክብሯን እያነሱ እያሞገሱ ከጎኗ እንደቆሙ የተናገሩት። ይሄን እንደ ቀላል ማየት የለም። በህዝብ ደረጃ ደግሞ በቃ እንቅስቃሴው ውስጥ ከኢትዮጵያን በላይ ኢትዮጵያ ያልሆኑ በተለይም ሰሜን አሜሪካ፣ አውሮፓ ውስጥ አውስትራሊያ፣ ትንንሽ ደሴቶች ሁላ ሳይቀር ደቡብ አፍሪካ አካባቢ፣ ምዕራብ አፍሪካ ላይ ሰው የኢትዮጵያን ሀሳብ ይዘው ይሄ ችግር እኛም ላይ ያለ ነው የምንጋራው ነው ብለው አደባባይ ወጥተው ሰልፍ ወጥተው ሞተዋል። ባንዲራችንን ይዘው አንድ መሆናቸውን አሳይተዋል።
እነዚህ ደግሞ ትልልቅ ውሳኔዎችን እስከ ማስቀልበስ ድረስ ደርሷል። ኢትዮጵያ ላይ ሊወሰኑ የነበሩ ከማቀብ ጋር የተያዙ ብዙ ውሳኔዎችን ድጋሚ እንዲያስቡባቸው እነዚህ ሀገራት ያደረጉ ውሳኔዎችን አድርገዋል። አሁን ከራሱ አልፋ ለአፍሪካውያን እንድሞች የተማገተች ቀድማ የቆረጠች እንቅስቃሴውን የመራች ሀገር ኢትዮጵያ የህብረቱ መሪዎች ታገናኛለች። ስለ አህጉሩም እጣፋንታ ይመክራሉ ተብሎ ይተበቃል። ይህ ከሆነ አይቀር ይላሉ ዶክተር ሳሙኤል። ዛሬም በመሪነቷ የቀጠለች ኢትዮጵያና መሰሎቿ ወቅቱን በማይመጥን አጀንዳ ህብረቱ እንዳይጠመድ ይልቁኑ የጀመሩትን የነጻነት ጥያቄ አጠናክረው እንዲነጋገሩበት ሊሰሩ ይገባል። ከቅኝ ግዛት ትግል እንቅስቃሴ በኋላ የመጣ በጣም ትልቅ መነቃቃት የተፈጠረበት ወተይ ለጃዙር ቅኝ ግዛትን ለማስቆም አፍሪካውያን ሆ ብለው በጋራ መሪዎችም ህዝቦቹም በቃን እንደዚህ አይነት አሰራር መስተካከል አለበት ብለው የተነሱበት ፌር የሆነ ፍትሃዊ የሆነ ሪፕሬዘንቴሽን ውክልና እንዲሰጣቸው ባለም አቀፍ ተቋማት ውስጥ ለመስራት እየተንቀሳቀሱ ባለበት ወቅት እዚህ ላይ ውሃ መቸለስ ነው ወይስ ይሄንን ሐሳብ ደግፎ ቅርጽ እንዲይዝ ማድረግ ነበር መሆን የነበረበት መወያየት የነበረባቸው የበቃ ሙቭመንቱ ለምን ተነሳ? አፍሪካ ስለ ኒውትሪሽን ሳይሆን ምናልባትም እንደውም ከማውራትም ከተፈለገ ስለ ግብርና ምርት ማሳደግ ላይ ማውራት ቢያወሩ ለኔ ሴንስ ይሰጠኛል። ኢትዮጵያ በዚህ ውስጥ ምን ሚና ሊኖራት ይገባል? እንደ ገፈት ቀማሽ አንድ ከምንም በላይ ደግሞ ይሄንን ጮክ ድምጿን ጮክ አርጋ ለማውራት ሁሉም ታሪካዊም ኢኮኖሚያዊም ፖለቲካውም መሰረት ያላት ሀገር ነች፣ መብትም ያላት ሀገር ነች። እንደሰጠችው እንደከፈለችው መስዋዕትነት እንዳበረከተችው እንዳደረገችው አስተዋጽኦ ይሄ እነዚህን አጀንዳ ሼፖች በማድረግ ረገድ ጠንካራ ዲፕሎማቶች ያስፈልጉናል።